también, Carlos Rosario Tamayo, bezimine basic tour of the school genome, basic unit namnayo, nasun denacho homepage notification na ከዛ ቀጥሎ የትምህርት ቤታችሁ የክላሳችሁ ስም አለ። ክላሳችሁ ስም ከጨረሳችሁ በኋላ እዚህ ጋር አፕዴት አለ። አፕዴት ከጨረሳችሁ በኋላ ጀነራል ኢንፎርሜሽን አለ። ጀነራል ኢንፎርሜሽንን ከጨረሳችሁ በኋላ እዚህ ጋር ምን አለ? ሊስት ኦፍ ማቴሪያል፣ የትምህርቶቹ ዝርዝሮች አሉ ማለት ነው። እያንዳንዳቸውን በተናጠል ስናይ ኖቲፊኬሽን ምንድን ነው? ማስታወቂያ። ማስታወቂያ ማስታወቂያዎቹ እንዴት ማየት እንችላለን? እነዚህ እንደምታያቸው ሊስት ኦፍ ናቸው፣ ማስታወቂያ ናቸው። እነዚህ እኛ የገባች ማን ፖስት ምን እንዳደረገ ተማሪዎችም አስተማሪዎችም እያንዳንዱ የሚያደርጉትን አክቲቪቲ እዚህ ውስጥ ፖስት ይደረጋል። አርማር ክሊንም ፖስት የሚደረገው እነሱ እዛ ገብታችሁ ማመን እንዳደረገ ማየት ትችላላችሁ፣ ኖቲፊኬሽን ውስጥ ማለት ነው። ቀጥሎ ምንድነው የምናየው? ሊስት ኦፍ ማቴሪያል። ሊስት ኦፍ ማቴሪያል ምንድነው? አስተማሪዎቻችሁ ክሬት ያደረጉትን ማንኛውንም ማቴሪያል እዚህ ውስጥ ነው ፖስት የሚያደርግላችሁ። ፖስት ሲያደርጉላችሁ እንደ ለሰኑ በየለሰኑ ዝርዝር ፎልደር ይከፍቱና እዛ ፎልደር ውስጥ ማቴሪያሎችን ያስቀምጡላችኋል ማለት ነው። እናንተ ለመማር ዝግጁ በሆናችሁ ሰዓት በራሳችሁ ጊዜ መታችሁ እነዚህን ፎልደሮች ክሊክ በማድረግ ውስጡ ያሉትን የተዘረዘሩትን ማንኛውንም ማቴሪያል ማንበብም ትችላላችሁ፣ አሳይመንትም ከሆነ መስራት ትችላላችሁ ማለት ነው። እዚህ ጋር እኔ ለምሳሌ የተጠቀምኩት ዙምን ነው። የዙምን በዙም ርዕስ ውስጡ ምን አስገብቻለሁ? ኢንትሮዳክሽን አለ፣ ፕሬዘንቴሽን አለ፣ ከዛ ደግሞ ሊንክ አለ። እነዚህን ሁላ ማቴሪያሎችን ያስቀመጥኩት አንድ ክሬት አድርጌ ዙም በምትል ፎልደር ውስጥ ነው፣ ኦርጋናይዝድ ተደርጎላችሁ። እሱን ክሊክ በማድረግ ትምህርቱን መከታተል ወይም ማጥራት ትችላላችሁ ማለት ነው። ሶ ሌላው የምናየው ምንድን ነው? እዚህ ውስጥ ወደኋላ ለመመለስ ለምሳሌ ይህን ከፈታችኋል፣ እንዴት ነው ወደ ነበርኩበት መመለስ የምችለው የሚለውን ለማግኘት ደግሞ እቺ የምታየዋትን በአሮ ክሊክ ማለት ትችላላችሁ። እሷን ክሊክ ስታደርጉት ወዴት ይወስዳችኋል? ወደኋላ ወደ ሆምፔጅ ይወስዳችኋል ማለት ነው። ኦኬ፣ ቀጥሎ የምናየው አፕዴት ነው። አፕዴት ምንድን ነው? ቤዚክሊ አስተማሪዎቻችሁ ኤቭሪዴ የሚያደርጉትን አክቲቪቲ እዚህ በመግባት ዛሬ አስተማሪዋ ምን አደረገች፣ ምን ፖስት አደረገች የሚለው ማየት ትችላላችሁ። ቀጥሎ የምታዩት ምንድን ነው? እዚህ ጋር ባክስ ታያላችሁ። እዛ ባክስ ውስጥ መጻፍ ትችላላችሁ የፈለጋችሁትን ኮመንት። ለምሳሌ የሆነ ጥያቄ ኖራችሁ ጥያቄያችሁን እዚህ ውስጥ በማጻፍና እዚች ጋር ክሊክ አድርጎ ፖስት በማድረግ ለአስተማሪዎቻችሁ ማስተላለፍ ትችላላችሁ። አስተማሪዎቻችሁ ሲያዩት ኮመንት ይሰጣሉ ማለት ነው። ከዛ ኮመንት ከተሰጣችሁ በኋላ እዚች ጋር የተሰጣችሁን ኮመንት ራሳችሁ ከወደዳችሁት እዚች ጋር እችን ላይክ ማድረግ ትችላላችሁ። ከዛ ደግሞ ድጋሚ ጥያቄ ካላችሁ ደግሞ ኮመንት እዚች ውስጥ ራይት ኮመንት ምትላለች፣ እዛችሁ እዛ ውስጥ ደግሞ ኮመንት በመጻፍ ከአስተማሪዎቻችሁ ጋር ኮሚኒኬት ማድረግ ትችላላችሁ ማለት ነው። ሶ ስኪሎጂ ይህንን ይመስላል። ቤዚክ ፈንክሽኖቹ እነዚህ ናቸው። አፕዴት፣ ኖቲፊኬሽን፣ ሊስት ኦፍ ማቴሪያል ናቸው። ሶ በጣም ቀላል ናቸው። እነዚህን በመጠቀም ከአስተማሪዎቻችሁ ጋር ኢፌክቲቭ የሆነ ኮሚኒኬሽን ማድረግ ትችላላችሁ። ለዛሬ በዚህ ያበቃው። መልካም የትምህርት ጊዜ፣ መልካም ቀን።